የአገራችንን የፖለቲካ ስነ ልቦና አጥንቻለሁ ችግራቸውን አውቃለሁ የሚሉ አንድ የስነ ልቦና ባለሙያ ጋብዘናል የሚሉትን እስኪ እንከታተል የአገራችን ችግር የስልጣን ሱስ ነው ይላሉ ነው እንከት አድርጎ ስልጣን እጅ ክፉ ሱስ ነው ምን መሰለ የማይታይና የማይዳሰስ ሱስ አለ የግድ የሚበላ የሚጠጣ መሆን የለበትም ስልጣንም ሱስ ነው የስልጣን ሱስ ከሌላው ሱስ በምን ይለያል በስልጣን ሱስ የተጠመደ ሰው ከጫት ሱሰኛ የሚለየው የስልጣን ስርዓቱ ሲደርስ ማዘጋት ምናምን የለውም አረቄ እንደሚጠጣ ሰውም ሱሱ የስልጣን ካልሆነ ባለጌ ወንበር ላይ ተቀምጦ የሚወጡት ሱስ አይደለም ለሱስ ሰዓት አለው የስልጣን ሱስስ መቼ ነው የስልጣን ሱስ 24 ሰዓት ነው የሚሰራው ሁሌም አምጣ አምጣ ይላል ጊዜ ቦታ አይገድበው ስለዚህ ሱሱ እንደዚያው ሳያውቅ ለረጅም ጊዜ ይቆያል ማለት ነው በትክክል ወንበሩ እስኪገኝ ድረስ ያሰቃያል ወንበሩ ላይ ቢቀመጥም ሱሱ አይረካም ከወንበሩ አልነሳም ማለት አይቀርም የስልጣን ሱስን ማስታገስ ካልተቻለ ምን ይኮናል ሱሰኛው ሱሱን ማስታገስ ካልቻለ አቅሉን ወይም ፕሪፍሮንታል ኮርቴክስ እንለዋለን እሱን መጠቀም ይሳነዋል በሌላ አነጋገር ስሜታዊ ይሆናል አርቆ አሳቢነቱም አብሮ የለም ማጥፋት ማውደም የሚል ነገር ነው የሚያስበው ያገር የማህበረሰብ የቤተሰብ ሰላም አይታየው ሁሉ የህዝቦች ተቃውሞ ውስጥ ሆነው ማየት ነው የሚፈልገው ያንን ካላ የራሱ ሰላም ያጣል አንድ ሰው የስልጣን ሱስ እንዳለበት በምን ያውቃል ብዙ ጊዜ ሱስ እንዳለበት ላያውቅ ይችላል አየ አይምሮ ይሸውደዋል ሱስ ሳይሆን ለሌሎች እየታገልክ ሊመስል ይችላል እንደውም በተደጋጋሚ እኔ የስልጣን ሱስ የለብኝም እያለ ይናገራል ሆኖም ሱሱ የአይምሮዊና የአካል ተጽዕኖ ይፈጥርበታል ለምሳሌ ምን ለምሳሌ አካላዊ መንቆራጠጥ ስልጣን ላይ ያለ ሰው ሲመለከቱት የድካም ስሜት የአይን መቅላት ማሳከክ ማቅለሽለሽ የጨጓራ ማቃጠል አንዳንዴ ማስመለስም ማስቀመጥ ወዘተ ይህ ዊዝድሮዋል ኢፌክት እንለዋለን እኛ ስነ ልቦናዊስ የስልጣን ሱስ አእምሮዊ ዊዝድሮዋል ኢፌክት የሚገለጸው ከመሬት ተነስቶ መደንገጥ መሸበር ሊገሉኝ ነው ሊያጠፉኝ ነው ወይም ከራሱ በላይ አሳልፎ ለህዝቡ ሊገሏችሁ ነው ሊያጠፏችሁ ነው እያለ በስጋትና በሰቀቀን መኖርና ማውራት ነው ይሄ ሱስ በሀገራችን ማን ላይ አለ ብዙ ነው ከስልጣኑ በድንገትና በፍጥነት የተነጠቀ ሰው ድንጋጤው ከባድ በመሆኑ ለማመን ሊከብዶ ይችላል ወርዶም ስልጣን ላይ ያለ ሊመስሉ ይችላል እንደ ካርቱን ፊልም እንዳለው ከተራራ ላይ የወደቀ ይሄ መውደቁን ሳያውቅ እያተራመሰ አየር ላይ ሊቆይ ይችላል ግን ያው መጨረሻ ሲታስር ማለቴ መሬት ላይ ሲወድቅ ነው የሚታወቀው መፍትሄውስ ምንድን ነው እኔ ተመራምሬ የሰራሁት መድኃኒት አለ በዲሞክራሲ መከራከር ይባላል ያው ሲወጡት ሊከረክር ስለሚችል ነው አወሳሰዱስ መድኃኒቱ አወሳሰዱ በቀን ሁለት የሚዋጥ ነው የሚነበብም አለው የምርጫ ህግ ይባላል እናመሰግናለን ሰዓታችን ስላለቀ እንሰነባበት ሌላ ፓስፖርት የሚባልም አለ ወንበር ካለበት አካባቢ የሚያርቅ ነው ከጫትና ካረቄ ከተለያዩ የቡዳ እጽዋት የተቀመመም አለኝ ይሄ አርፈ ቤት እንድትቀመጥም ያደርጋል ሰዓታችን ስላለቀ አልጨረስኩም እኮ አለኝ እኮ ሌላም ይቅርታ እንግዲህ መስመሩ ተቋርጧል እንግዲህ ለስልጣን ሱስ የተዳረጉ ምልክቱ ያለባቸው የቅርብ ሰዎች ካላችሁ ሳይጠናባቸው ለነገ ሰኔ ሳይተርፉን ቶሎ ወደ ህክምና እንውሰዳቸው የዲሞክራሲ ክርክር መድኃኒትና የምርጫ ህግ ፈዋሽ መጽሐፍም ከዝግጅት ክፍላችን በነጻ ማግኘት ይችላሉ እዚህ ጋር እናብቃ ከወደዳችሁን ሰብስክራይብ ማድረግ አይርሱ ሐሳብ ስጡ ግን እርስ በርስ አትሰዳደቡ በሐሳብ ተከራከሩ በሐሳብ ብቻ እንከራከር እንጣላ እንላለን ደህና እንሰንብት